አኔ ልጅ ከይሲ ኢንካስቲንዶ አንተ ምስጋና ይለ ወይዘሮ አስቴር አራፈ ሙዞትን ዞር ያርጉልኝ የልጅ ከይሲ እርኩስ ይርከዚ ድሮም ሲደቅኑብኝ ገብቶይ ነበር ወይዘሮ አስቴር አፈር በል እኔ አፈር ልብላሎት እሰይ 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 የቱ ጋር ያለ አስቴ የተባረክ ደግፍ አርገኝ በዚህ ጋር ቶሎ በል እኔ በማስተንፈሻ በኩል ሰው አለካ ሰው ጣራሎት አሉ እንደዛው ይሁኑ ሰው ጣራሎ እንጂ እኔ በማስተንፈሻ በኩል ሰው አለካ አኔ ልጅ ከይሲ ኢንካስቲንዶ አንተ ምስጋና ይለ ወይዘሮ አስቴር አራፈ ሙዞትን ዞር ያርጉልኝ የልጅ ከይሲ እርኩስ ይርከዚ ድሮም ሲደቅኑብኝ ገብቶይ ነበር ወይ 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 አስቱ አንቺ አልመሰልሽኝ ማስቱ አስቱ ሚሚ መስለሽኝ ነው አስቱ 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 ሚሚ መስለሽኝ ነው አስቱ ሚሚ መስለሽኝ ነው ዚወጠር ነው ኮ ዚወጠር ነው የልጅ እርኩስ ወጣት ባረኩት ሲጀመር እኮ ተንፍሷል ቆሽ ማዳረጉት እንኳን እንደና መጣችሁ አመሰግናለሁ ጋሽ አመሰግናለሁ አንተ ሆነ ለልን ይበላው ጋሽ ነው ያልበለው ጋሽ ነው ያልበለው ጋሽ ደግሞ ነበር ያለው አባሩት ጠይቁት ጋሽ ነው ያልበለው አስቴር ጋሽ ነው ያልበለው ሙነር ከዚህ ደግሞ አበላ ምርከ ጋሽ ነው ያልበለው ጋሽ አንተ ደግሞ በልታል እንዴ ኧረ አልበለውም ፈጣሽ ያምር አልበለውም በልቷል ጋሽ በልቷል ወይዘሮ አስቴር ተሸንቅሮቦት ነዋ ለቀቅ ያርጉት ካልሆነ እንደዛ ይሆንም እኮ እንደዚህ ለቀቅ ካላረጉት አይመጣው እኔ እኮ ቆርቆሮታል ብዬ ነው ሳምቡሳ ደግሞ ይሸነቀራል ወይስ አለበሱ አንተ ልጅ ከይሲ ብለብለ ጫማ መዝረፍ ጀመርክ መልስ አን የልጅ ትኩሳት እርኩስ አስቱ ጉደታ አሩ በማታ ምን ሊሆኑ አስቱ ጭንጡ አዩ ቦቂቶ ቆንጆ ምበለ ምን ሄ ነው ቦስ ለከፈው ኢትዮጵያ ውስጥ ቅርስ ጠፍቷል ብላችሁ ፕሮፓጋንዳ መታወሩ ሰዎች አልጠፋም ኑኛ ቤት እኔ ሳልኖር ብዙ ታሪክ አለው ማየ ተበስቷልኩ አይሽዋ እዚህ ጋር ተበስቷል ይሄስ አልቋል እዛስ ምንም አያረግም አይው ማየ ታዩ አቃሉ እን ስትቀቢ ከአዲስ አበባ ሰንዳፋ እንደሚሸጥ አቃሉ አልቋል እዛስ ምንም አያረግም ለማጣቁት ቦርሳ ነው ማየ ታዩ ይሄን ነገር እንዴ 2000 ላይ ኩን ስጦታ የተሰጠሽ አው 2000 ስንት ነን አቀርስ እኮ አልጠፋም እኛ ቤት ነው ያለው ማን ይፈተሸው አሁን ይሻማ ነው ከጥንት ጀምሮ መብራት እንደሚጠፋ የኛ ቤት ምስክር ነው መቼ ተበርቶ መቼ ተቀልጦ እንዲ እንደተቀመጠ ግዜር ነው የሚያቀው ጣያቾ በቃ ማየ ምንም ማያረጉልሽም እንዳለ ጣያቾ በቃ እንዳል ይሄ ይሄ ቢያ ዶክተር ምንድነው አስምታታማሚ በር ላይ ቆሟል አስገባው እሺ ባስቸኳይ ቶሎ በሉ 10 ነርስ 20 ዊልቸር 9 አምቡላንስ በር ላይ ጠብቋቸው ስለ ሰራተኞች ቶሎ ተንከባከባቸው ቶሎ በሉ አፍጥኑት አፍጥኑት እሺ ዶክተር ሊድም ዝቀንስ የመኪና አደጋ የደረሰበት ሰው እየበር ላይ ቆሟል አስገባውስ ተቀመጣው እሺ ቶሎ በል ዶክተር ቶሎ በል ቦሌ በቃሊቲ ባቋራጭ ይላል ቦሌ በኮዬ አባ ቦሌ ነህ ግባ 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 እማ ቦሌ ነህ አይ አልሄድም ሙሉ ነው በኋላ ታገኝም ታክሲ ቶሎ ግቢና እንሂድ በእናትህ ዝም በል ውይ ወሬ አይመችሽም እኔ ተጨናንቄ የሚል አልፈልግም ክብሬም ጠብቅ ሰው ነኝ ይመችሽ መሲ ገብተሻል አረ አልገባው ማን ይጠጋልኝ ሳብሳብ በቃ ሞልቷል መሲ አልገባሽ አልቦላም ረዳት አልቦላም እንደዛ ጎን ተጠጋጓ ገና 5 ሰው ነው ገና 36 ሰው ይቀርናል ጠጋ ጠጋ ወይ ምን ነው መሲ ገብተሻል ጠጋ ገብቻለሁ ግርማ
ግርማ ገብታል ግርማ ገብታል እንጂ ዳርን ያዚ እኔ የነከ ነው ረዳት ራሳቸው ራሳቸው ምንድነው ባለፈው ምን አለ መሰላችሁ ጋሽ በቄ እንደዚህ ብለው ግንብሬ ነው ሰማይ ተጠዳዱት እንደዚህ ነው አይደለም ጋሽ በቄ ያ ደምሽ ራማሪ አንተ ያድማሱ ጋሽ በቄ ያ ጋሽ ነቀየኝ ባሉ ጋሽ ባሉ ይያዝ ይያዝ ጋሽ በቄ ውሻ ቻናቀደለ ይቅር በለ አመን አመን እንዴ የሰራበትን ሳልከፍሎ አራፈልክ በየሷከን ፍልክ ቢል ስጥ ሆ በተወደደ አንድ ሽብር የታበታችሁ ስነ ፈርመለት ላንት ያቸገረ ላላኔ ነይ ታናና የደበደብካት ነው እንዴ እየዘፈነሽ ነው ማ አሰለፍ አሁን ወጣች አይደል እንዴ ልጅቷ ወርቀ የተነሳችሁ ነው ወሬ ልትጂ ነው መጣው እንግዲህ አራስ ጠይቄ የብርቄ ልጅ ወልድ ያለች ብለዋል በቃ መጣው እኔ እግሬ ወጣ እየተከተለ ምታጨናንቀኝ የግርግሬ ስር ማን አባነ እንተ የልጅ ቡድን እግዚአብሔር ይማርሽ በይልኝ ወይ ለካ ወልዳ ነው ምንድነው ፈስተመታይ ምንም ታዲያ ስኮቱን ክፈት ኔ ልብ ካውያ የቀዚ ቆሽ ማዳሮክ ትንኩልጤ አንተ ሰላም ነው ዘራሴ እቀዚ አይ ባንጎል የልጅ ቡዳ አንተ ቆየሽ በጣም ቆየሽ አይደል ያ 20 ሚሊዮን መጣች አረብ እና ለሃለው እንደዛ ነው አንተ እንደውኝ ያያየን ወሬ ተነግረኛለህ በቃ አትነጫጫ አንተ አትታጠብ ዝም ብለህ ይድ ያልበላና አትከማት አልተመቸህም አይደል እንዳታሰቢ ተመችቶኛል ናስቲ ቀይረኝ አልቀይርም እኔ ተመችቶኛል አሻሽላችሁ ግደሏቸው ተብላችሁ ነው 20 ሚሊዮን ባስ ምን አስመጣችሁ እንዲሁ እኮ ድሞታለንኛ ያው ባልታጠበ ሰው ትንሽ ብቻ እሺ ማሪ እሺ በቃ አይደል ማሪ በቃ አረ ልሞት ነው እሞ እማ ወይዬ ፍቅር እንዳፈሽ እሺ ወይኔ እናቴ ልጅ ወድናት ምን አንተ ረኛ ነበር እንዴ ስቲ ወገብ ያልታረፈን በእናትሽ ምን ነው ጉልሽ እሺ ሆስፒታል ነኝ ወይ ቆርጣል ወገብ ነው ደሞ እንዴ ወገብ ይቆርጣል ተነስሽና ሆስፒታል ነኝ ዋጓን ያ ዶክተር እንደምንም ብትነካው ነው ባንዴ እንዴ ተነስተው ይወጣው የሸሚዙን ቁልፍ ከሱሪው ጋር ቆልፎት ነው ይምንም ህመም የለው አይወርዳት እኔ አላየሁትም ዶክተር እኔ አላየሁትም ምን አሲሞቤ አድርማ
ማስታውሻ እጅን ተቋደሽ አይ ፈርቻለሁ ሱም ፈርቷል ሰው ሁሉ ፍሪ ነው ባካ ቢይ መንግስታን እንዴ እንደዚህ ጉዳይ አደረገው ባክቲ ቢለፋ ቢለፋ ኦነ ጋር እንዲዝም አታውራ ትሽ ቢሪ ባካ አታውራ ተናችሁ እንደዚህ